አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ሰራ ሚዲያ ዩቱብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላማችሁ ብዝት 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 ይበልልኝ። ዛሬ እንግዲህ ከዛም ከዚህም አዲስ ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ጠቃሚ ይሆናል ብዬ ስላሰብኩ ነው። ያው እንግዲህ ሁላችንም እንደምናውቀው ትንሽ ስለ ጓደኛ ነው። ብዙ ሰው ይጠይቃችሁኛል። እስኪ ከብዙዎቻችሁ ቲክቶክ ላይ በለቀቅኩት ቪዲዮ ብዙ ሰው ሼር አድርጎታል። በዛ ላይ እንደገና ብዙዎቻችሁ ደግሞ ጠይቃችሁልኛል ማለት ነው። ጓደኛ ማለት ምን ማለት ነው? ብዙ ቪዲዮ ሰርቻለሁ፣ ቪዲዮ ላይ ገብታችሁ ታያችሁት ማለት ነው። እና በጣም የሴት ጓደኛ ነበረኝ እንደዚህ እንደዚህ እንደዚህ፣ በቃ በጣም ብዙዎቻችሁ በሴት ጓደኛ የተማረራችሁ በጣም እኔ እንጃ ሙሉ እንዳላንብቤዋለሁኝ። ኮመንታችሁ ምንም ጥሩ ነገር ከይር ነገር የለውም። በጣም ነው የሚያሳዝነው። በእርግጥ አንዳንድ ጊዜ እኛ ሴቶች በተፈጥሮ ነገረኛ እንዲሁም ደግሞ በተፈጥሮ ቀናተኛ ማለት ነው፣ ውስጣችን ሀሰድ የሚባል ነገር አለ። ሀሰድ ማለት በአንዱ ነገር በማይሆነው ነገር መቅናት መሀሰድ፣ ለእኛ ላይታወቀን ይችላል ግን ሀሰድ የሚባለው በውስጣችን የሚመጣ ነገር ነው ማለት ነው። ሳናስበው ብልጭ የሚልብን ነገር አይነት እንደዛ አይነት ነው። እና ሀሰድ በጣም ከባድ ነው። በተለይ እኛ ሴቶች ላይ ደግሞ ይህ ነገር በብዛት ይስተዋላል። አንድ ሴት የተለየ ጀዋል፣ በቀላሉ ሞባይል ተያዘች፣ ጓደኛችን እንዴት ያዘች ብለን የሚያናድብናል። አይደለም የምንቃጠልም ሴቶች አለን። ከዚህ ልጀምርላችሁ። በቀላሉ በቀላሉ ቁሳዊ በሆነ ነገር ራሱ እኛ ሴቶች ለምን በለጠችን፣ ለምን በለጠን ብለው ብለን በጣም ነው የምናድደው። በጣም በቃ አላደለም የሌለ ነገር እንሆናለን። እንኳን ሌላው ነገር ማለት ነው። እና አንዲት ጓደኛዬ ኮመንት ላይ በጣም ረጅም ኮመንት ነው የጻፈችው። በጣም ነው ያዘንኩት ማለት ነው። እና አይደለም በህይወት ላይ ይቅርና እንደው በቁሳዊ ነገር እኛ ያው ሴቶች አላህ ያለላቸው ሴቶች ሲቀሩ፣ አለበለዚያ የሆነ እንኳ አይብ ካለብን የሆነ ነገር ካለብን እናረጋግጥ እንኳ አይሉም ሲያወሩ ማለት ነው። የእውነት ሴት በጣም ሸይጣን ሸይጣን የሴት ጓደኛ ነው ሸይጣን ማለት ይቻላል። ለምንድን ነው በብዙ ጊዜ ታያችሁ ሴቶች ባለጌ ናቸው? ይሄ የታወቀ ነው። በቃ ደህነኛ እንኳ ያላችኋቸው ሴቶች ምንድን ነው በጣም ተነሱ የማይጠበቅ የወረደ የማንነት ተጎን ይመጣባቸዋል። አብረዋችሁ እየበሉ እየጠጡ ግን ከኋላችሁ አላደለ የሆነ ነገር የሚመዙት ነገር አላቸው። የሚቀርባችሁ ሁሉ ትክክል ጓደኛ ነው ወይ ብላችሁ አታስቡ። በተለይ በስደት ሀገር እናት አባት ዘመድ ሁሉ ነገር የለም። ጓደኛ አለ ብላችሁ በጭራሽ አትሳሳቱ፣ ምክንያቱም ጓደኛ የለም። ይሄ የታወቀ ነው። እኔ ስለ ጓደኛ ለመናገር ብዙ ነገር ይቀረኛል። ለምን እኔ ጓደኛ የለኝም፣ የሴት ጓደኛ የለኝም። ስለዚህ ጓደኛ ማለት ሚስጥርሽን፣ ማንነትሽን፣ ሁሉ ነገርሽን የምታካፈያት ማለት ነው። እና አሁን ለጠየቀችው ጥያቄ ራሱ ዝርዝር በቂ መልስ እኔ መስጠት በጣም ይከብደኛል። ለምን እኔ የእውነተኛ ጓደኛ የለኝም። እኔ የእውነተኛ ጓደኛ እናቴ ነች። እና ለእኔ ሁለ ነገሬ የሆነ ነገር ባጠፋም ጥሩ ቢሆን መጥፎ ቢሆንም እኔ ጓደኛ እናቴ ነች። ምንም ጓደኛ የለኝም። እና ጓደኛ ማለት እንደ እናት ከእናት በታች እንደ እህት የምታያት የሚስጥርሽ ሁለ ነገርሽን የምታካፍያት ነው። አንዳንድ ሰው በስራ ቦታ ላገኛችሁ ሰው ጓደኛ እንደዚህ ትላላችሁ። እንዴ እኮ ጓደኛ አይደለም። ስራ ቦታ ስላገናኛችሁ ጓደኛችሁ መሆን አይችልም። እኔም ብዙ በስራ ቦታ የማገኛቸው ብዙ ጓደኞች አሉኝ፣ ግን ጓደኞች አይደሉም። ጓደኛ ይለያል። የስራ ጓደኛ ይለያል። የራሳችሁ አብሯችሁ የሚዘልቅ ጓደኛችሁ ደግሞ ይለያል። ስለዚህ ጓደኛ ስትመርጡ አንደኛ የሰፈራችሁ ላይ የምታውቋት የምታውቃችሁ ብትሆን ቢሆን ጥሩ ነው፣ ይመረጣል ብዬ አስባለሁ። ግን እንደዛም ቢሆን አብራችሁ ለምትኖሩ ሰው ራሱ መጠንቀቅ አለባችሁ። ምክንያቱም እሷ እንደጻፈችው አብረን ነው የምንኖረው፣ ተጓደኛ ጋ አንድ ቤት ነው ስራ የምንሰራው። ግን እንትን ፎቶ ይነሳሉ። ያን የተነሱትን ፎቶ እንግዲህ በፌስቡክ ላይ ትለቅባታለች ይችል ማለት ነው። ከዛም በኋላ ላይ በፌስቡክ ላይ ስለቀው ሰውየው ያያል መሰለኝ፣ ሰውየው ያያል። ምክንያቱም የለበሱት ልብስ ደግሞ የመዲያሟን ልብስ ነው እና
በፌስቡክ ላይ ይቺ ከስራ ስትወጣ በፌስቡክ ላይ ትለቀዋለች። እዛ ቤት እያለች ሳይሆን ከስራ ስትወጣ በፌስቡክ ላይ ለቀቀችብኝ ነው የምትለው። ከዛ በኋላ ላይ ሰዎቹ በጣም እኔን አስቸገሩኝ፣ አሰቃዩኝ። ምክንያቱም በፌስቡክ አጥፊልኝ ብላት እምቢ አለች። ሰውዬ ደግሞ ቁጥሯን ሴብ ስላረገው እሱም ፌስቡክ ስላለው አይቶታል። እና በጣም ጭንቅ ላይ ነኝ። መጥፋት አልችልም። እኔ ጠለብ ነው የምሰራው፣ ግን እንደዛ አርጊ፣ እንደዛ አርጊ፣ እንደዛ አርጊ ብላኝ ከዛ በኋላ ከወጣች ራሷን መንገድ ካመቻቸች በኋላ የኔም ፎቶ በፌስቡክ ላይ ለቀቀችው አለች ልጅቱ ማለት ነው። እንደዛ ነው ልጅቱ ጋር የደረሰው ነገር። እና ስለ ጓደኛ በለቀቅኩት ቪዲዮ ነው ይሄ ሁሉ እንትን የመጣው ማለት ነው። ይሄ ሁሉ ኮመንት በጣም ራሴ እንዲጠይቅ አድርጋችሁኛል። የቲክቶክ ጓደኞች በዚህ አጋጣሚ በጣም ነው የማመሰግነው። እና ምንድን ነው እዚህ ላይ የተከሰተው ነገር፣ አንዳንድ ጊዜ ራስ ወዳድ የምንሆንበት ጊዜ አለ። በጣም ራስ ወዳድ ማለት ነው። እና የራሳችንን መንገድ ብቻ ማስተካከል፣ ራሳችንን ብቻ መውደድ፣ ራሳችንን ብቻ መስማት፣ ሰዎችን ያለ መስማት ማለት እኛ ሁላችንም ሀበሻዊ ነን። እንደ ሀበሻ መተዛዘን ይገባናል እንጂ እንደዚህ መጨካከል ተገቢ አይደለም። ምክንያቱም በእርግጥ በፌስቡክ ብትለቀው ፎቶ አንዴ ብታጠፋውም ባታጠፋውም አንዴ አይተውታል እነሱ። ግን ይህን ያህል ጨካኝ ነን እኛ ሀበሾች ማለት ነው። የሆነ ስህተት አይኖርብን፣ የሆነ ስህተት እንኳ ማለት ነው ያልተስተካከለ ስህተት እንኳ አይተው ጨምረው የሚዋሩ በጣም ውሸታም ባለጌ ሴቶች አሉ። በጣም ባለጌ ማለት ነው፣ ከልክ በላይ የሆኑ እኔ ስለማይ ነው ብዙ ሴቶች ላይ ማለት ነው። በጣም ብዙ ሴቶች እኔ በጣም ነው ግራ የሚገባኝ። አንዳንድ ጊዜ የሰው ልጅ ስውር ባህሪ ያለው ስውር ባህሪ ሰው የማያውቀው የራሱን ጥፋት ወደ ሰዎች ጥፋት የሚያዞር አለ አይደለ? ጥሩ ሆኖ ቀርቧችሁ ግን ከኋላችሁ አንካሴ ይዞ የሚወጋ ጓደኛ፣ የሴት ጓደኛ አለ። በጣም ክፉዎች ማለት ነው፣ በጣም ክፉዎች። በእርግጥ ወንድ ጥሩ ነው እያልኩኝ አይደለም፣ ተወንድም በጣም ክፉዎች አሉ። ግን ከሴት ደግሞ አስመሳዮች፣ ውሸታም፣ አንዱን ካንዱ የሚያያይዙ እውነት አብራችሁ አውርታችሁ አብራችሁ የምትሰሩትን ስራ ሰርታችሁ አብራችሁ ቃል ተገባብታችሁ አብራችሁ ተማምናችሁ አድርጋችሁ ዙሮ አይሳኮድነት በጣም ብዙ ሴቶች ማለት ነው። ስለዚህ ከእንዲህ አይነት ጓደኛ እንደኔ ብቸኛ ይሻላችኋል። የእውነት ነው የምላችሁ። ላሽ ማለት እኔ የእውነት እኔ አንዳንድ ጊዜ ብቸኝነቴን እወደዋለሁ፣ ምክንያቱም ግፊት የለበትም። ለሴት ጓደኛ ደግሞ ምንም አያስፈልግም። ራሳችሁ መሆን ራሳችሁን ስትሆኑ ሰው ራሱ ይወዳችኋል። ምንም ነገር ለወሬ ቦታ መስጠት የለባችሁም። ሰዎች በዚህ ሲያወሩ በዚህ መድፋት አለባችሁ። አንዳንድ ጊዜ ንቃችሁ ሰዎች መተው አለባችሁ። ሁልጊዜ የሆነ ነገር ጓደኛ እንዳለኝ ጓደኛ እንዳለችኝ እንዳለችኝ እያላችሁ መደጋገም ራሱ አያስፈልግም። ምክንያቱም ጥሩ አይደለም። ላንቺም ቢሆን 10 ጊዜ መደጋገሙ ጥሩ ነው ብዬ አይደለም። እንደዛ አደረገች ከዛ ነገር ተማሪበት። ሁለተኛ ሰው ላለማመን ተማሪ፣ ሰው ላለማመን ተማሪ። ለምን ይህ ነገር በእኔ መንገድ ላይ ያለፈ ስለሆነ ሰው ማመን የለብሽም። ለሁለተኛው ራስሽን መጠበቅ አለብሽ፣ ጠንካራ መሆን አለብሽ። ወይም ልክ እንደ እኔ ብቸኛ ሆነሽ መቀጠል ትችያለሽ ማለት ነው። ግዴታ አይደለም ጓደኛ፣ ግዴታ አይደለም። ምክንያቱም የአሁን ጓደኛ ገንዘብ ነው የሚፈልጉት፣ ከአንቺ ምንም አይፈልጉም። የሚፈልጉትን ነገር ካገኙ ላሽ ነው የሚሉት። አለቅላቂ ናቸው ሴቶቹ፣ በአጠቃላይ አለቅላቂ። ከዛ ከዚህ ከዛ ከዚህ በቃ አይደለም ማለቅለቅ ነው ስራቸው። የዚህ በተለይ የዚህ ዘመን የረ የዚህ ዘመን አይባልም። በተለይ በስደት ሀገር ያሉ ሴቶች ጓደኛ አይሆንም። አንደኛ እኔ እንጃ በቂ የሆነ የማስታወስ ችሎታ የላቸውም። ሁለተኛ ወደኋላ ዞር ብሎ የማየት ነገር የላቸውም። ሶስተኛ ያንቺን አይብ፣ ያንቺን ማንነት፣ ያንቺን እንትን በአደባባይ ማውጣት ነው የሚፈልጉት። ለምን እነሱ የሆነ ነገር የሚሰማቸው አይነት ነገር ትልቅ ነገር አለ አይደለ? ሀቀኛ የሆነ ጥሩ ሰዎች እንደዛ ይሉናል ብለው ስለሚያስቡ ደካማ ስለሆኑ የደካማነት ባህሪ ስለሚታይባቸው ሴቶች ራሳቸውን ስለማይወዱ ራሳቸውን ስለሚጠሉ በሰው ማንነት እያንዳንዷ ጸጉርሽን እንደዚህ የሚመዙ በውሸትም በእውነትም ማለት ነው። እንዲህ አይነት ሴቶች የበዙበት ነው። ስለዚህ እህቴ ራስሽን ውደጅ፣ ራስሽን ጠብቂ ማለት ነው። ስለዚህ በቃ ግዴታ አይደለም አንቺ የሴት ጓደኛ መያዝ ግዴታ አይደለም። መተው ነው አለቀ። ሰው እንዳቀራረቡ መሸኘት አለብሽ። እንደዛ ብዬ ነው የማስበው ማለት ነው እንደኔ። ምክንያቱም ብዙ ይሄን ያህል እንትኑ እውቀቱ የለኝም ስለ ጓደኛ ማለት ነው። ይሄን ያህል አውቃለሁ ብሎ መናገር ከባድ ነው እና
አንቺ ምንድን ነው ሁለተኛ ሴት ጓደኛ ለማያስፈራሁኝ ያችኛዋ እንደዛ አድርጋ በድ ላይ ስለሄደች ያቺ ሄደች ማለት ሌላ ጓደኛ አትሂጂ ማለት አይደለም። አብረሽ መኖር ትችያለሽ፣ ግን ራስሽን አሳልፈሽ መስጠት የለብሽም። ራስሽን መውደድ አለብሽ። ለምን አንዳንድ ሴቶች የሆነ ነገር በውስጣቸው መጥፎ ነገር ስለሚያስቡ ሁልጊዜ መጥፎነታቸው ገደል ይከታቸዋል። ያ መጥፎ ባህሪያቸው ገደል ነው የሚከታቸው። ለምን እነሱ ለሰው ለራሳቸው ጥሩ ነገር ያስቡና ለሰው ግን ያን ጥሩ ነገር ለሰዎች አይመኙም። አይ እኛ ፈጣሪያችን እንፈራለን፣ እኛ ለፈጣሪ ስንን እንደዚህ እንላለን እያሉ በፈጣሪ የሚያሳባሉ ማለት ነው። እኛ የፈጣሪ ሰው ነን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን የሚሉም አይጠፉም፣ በጣም ብዙ አሉ። ግን እኛ ማንን ብለው ራሳቸውን አይጠይቁም። እንደ አይነት ሴቶች እኛ ማንን ብለው ራሳቸውን አይጠይቁም። ለጓደኛ ራሱ እምነት የላቸውም። ከመቶ ሰው ነው ጋ ነው ከዛም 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 ነው ጓደኝነት የሚመሰረቱት። በአንድ አይጸኑም ማለት ነው። ከዛችም ከዛችም ያችንም አለው ያችንም አለው መንፈስ ነው በቃ አለ አይደለ፣ እንደ ንፋስ ከወዲያ ከወዲህ የሚወዛወዙ ማለት ነው በቃ አለ አይደለ። ባህር ዛፍ ንፋስ ሲያወዛውዘው አንዴ ወዲህ ይተኛል፣ አንዴ ወዲያ ይተኛል፣ አንዴ ወዲህ ይተኛል፣ አንዴ ወዲያ ይተኛል። ስለዚህ እንደዚህ አይነት ሴቶች አሉ። እንደዚህ አይነት ሴቶች ደግሞ ተገቢ ነው ብዬ እንትን አለ ምክንያቱም ተገቢ ነው ብዬ አይደለም። ለምሳሌ አንዳንድ ሴቶች ከላይ ስታያቸው ቆንጆ ስነ ምግባር ያላቸው ይመስላችኋል፣ ግን ጠለቅ ብላችሁ ስታዩ ደግሞ ውስጣቸው በጣም የቆሸሹ ሴቶች አሉ ማለት ነው። እና ይህ ባህሪ ደግሞ በብዙ ሴት ላይ የሚታይ ነው። እና ጎዳሽ ጎዳ በቃ ያለ ነው ይህን ነገር። በጓደኛ ተደስቶ የዘለቀ አላየሁም። በጓደኛ ተደስቶ የኖረ እኔ አላየሁም እስካሁን ድረስ። ብዙ ጓደኛሞች እኔ አውቃለሁ በሶሻል ሚዲያ ራሱ ማለት ነው። ግን ቀጠሉ አልቀጠሉም፣ ነገ ከነገ ወዲያ አይባቸውም። በሚዲያ ሲያወሩ ነው የምታዩቸው ማለት ነው። ለምሳሌ አንዱ አካል እንኳ ሰብር የለውም። በጣም የእውነት አብረው በልተው አብረው ጠጥተው አብረው ብዙ ነገር አሳልፈው ግን ምንድን ነው የሚያደርጉት? አይባቸውን በሚዲያ ነው ይዘው የሚወጡት ማለት ነው። ብዙ ሰው ካያችሁ ብዙ መጥቀስ እችላለሁ ማለት ነው። እና ብዙ የሚዋደዱ ሰው የሚቀናባቸው ጓደኛሞች ተለያይተው መለያቸው ደግሞ በጣም የሚያስጠላ እንዲህ አለችኝ እንዲህ አለችኝ በመባባል ነው የሚለያዩ። ስለዚህ ራሳችሁ ውደዱ። ራሳችሁን መውደድ ነው፣ ራሳችሁን መሆን ነው በቃ። ሌላ ነገር እኮ ምንም አያስፈልግም። ራሳችሁን ስትሆኑ ሁሉም ሰው ወደ እናንተ ለመምጣት ይሞክራል። በተለይ ሴቶች የሚቀኑባችሁ ራሳችሁን ስትጠብቁ፣ ጀግና ስትሆኑ፣ እነሱ እናንተን መሆን ስለማይችሉ በሀሳብም በመልክም በሁሉም ነገርም እናንተን መሆን ስለማይችሉ እነዛ ሰዎች ግዴታ በቃ ያለ የሌለ አውራው ይላቸዋል፣ ይገፋፋቸዋል። ለምን? ንዴት አለ በውስጣቸው። የያዙት ነገር የሆነ በቃ እሳት የሚያቃጥላቸው ነገር እሳት አለው ልባቸው ላይ ማለት ነው። ለምንድን ነው? በቅናት የተሞላ እሳት ልባቸው ላይ አለ። ያን ነገር ማፈንዳት ነው የሚፈልጉት። ያ ነገር ሲወጣ ወይም ሲፈነዳ ምን ያህል ጥፋት ያስከትልብናል የሚለውን አያስቡም። በጣም ብዙ ሴቶች ካያቸው አይደለም የጓደኛ አይብ ይቅርና አይደለም በአሁን ዘመን ጓደኛ የባላቸውን የጓደኛቸውን አይብ አሳልፈው ለሰዎች የሚያወሩ አሉ፣ በሚዲያ የሚያወሩ አሉ። በጣም ብዙ ማለት ነው፣ እንደ አይነት ሴቶች ማለት ነው። በጣም የወረዱ በጣም ከልክ በታች ማለት ነው፣ እንደ አይነት ሴቶች አሉ። ሰው እናንተ ሁልጊዜም ቢሆን ለራሳችሁ እውነትን ኖሩ። ስለ ሰው የፈለገውን ያወራ የፈለገውን ይበል። ሰው ሲጀምር ምንም እኔ እንጃ ቦታ አትስጡ። ሰው ምን ይለኛል፣ ሰው እንደዚህ፣ ሰው እንደዚህ የመሰላችሁን ተናገሩ፣ የመሰላችሁን አርጉ፣ የመሰላችሁን ስሩ። ሰው ምን ይለኛል የሚለው ነገር በጭንቅላታችሁ ውስጥ አታስገቡ። በምትችሉት አቅም በምትረዱት መንገድ የእውነት ኖሩ፣ የምታምኑበትን ነገር አድርጉ። ምክንያቱም በምትችሉትን አቅም ማለት አቅማችሁን ተጠቅማችሁ የምትችሉትን ጥሩ ነገር ማድረግ አለባችሁ። የራሳችሁን መንገድ ማለት ነው። በሰው መንገድ ባትሄዱ ደስ ይለኛል። ሰው የሰው የራሱ የሆነ የራሱ ነው በቃ። ስለ ሰው መግባት አያስፈልግም። አንድ ሰው መጥቶ ስለ እኔ ቢያወራ እኔ ምንም አይመስለኝም። ለምን? እኔ ስለሆንኩ መቀየርም መፈጨትም መገልበጥም ስለማልችል ማለት ነው። በቃ ምንም እንደዚህ ነኝ ማለት ነው። እና ሌሎቻችሁን ብትሆኑ ለጓደኞቻችሁ ምርጥ ጓደኛ እንጂ ጉዴኛ አትሆኑ። የድሮ ብሪቅና የድሮ ጓደኛ ድሮ ቀረ የሚባለው እኮ እውነት ነው። አሁን ጓደኛ ገንዘብ ነው። ከዛ ሲያልፍ በቃ ታንዷ እያወራች ከአንዷ ታማሻለች። እኔ የደረሰብኝ ነገር በጣም ጓደኛ ያቆምኩት ማለት ነው ተኔ ጋር እያወራች
ያንቺ ብቻ አይደለም እህቴ፣ በእኔም የደረሰ ነው። እኔ ጋር ምርጥ ጓደኛ አይነች። ዞር ብላ ደግሞ የኔን አይን ወስዳ ወደዛ ታወራለች። የሆነ ነገር መጥፎ ነው ያል እኔ አምኜ የነገርኳትን ሁሉ ለጓደኛዋ ታወራለች። ጓደኛዋ አንድ ቀን ደውላ አሰማችኝ፣ እሷ የምታወራትን ለእሷ አሰማችኝ። ከዛ በኋላ ሰው በቃ በቃ አስጠላኝ። ከዛ ሴቶች አስጠሉኝ። ነሀያ ለምን በቃ በዛ ቆረብኩኝ። እንደህ አይነት ሴቶች አሉ፣ በጣም የወረዱ የዘቀጡ ማለት ነው። እና ተስፋ አትቁረጪ። ነገ አዲስ ጓደኛ ልታገኝ ትችያለሽ። ጥሩ ግን ስታገኝ ያለሽን ሁሉ ዝግዝግ ማድረግ አይደለም። ተኔ ተማሪ ያለሽን መዘግዘግ አያስፈልግም። ስትቀርቢ በስሱ ማለት ነው። በስሱ እንደ ማንኛውም ሰው ቀረቢ ነው ምነው። ሁላችሁም ብትሆኑ ከዚህ ጥሩ ነገር ታገኙበታላችሁ ብዬ አስባለሁኝ። እናንተ ትማሩበታላችሁ ማለት ነው። ሌሎቻችሁም በዚህ ደረጃ ላይ የምትገኙ ሴቶች ማለት ነው፣ ሰዎችን ሙሉ ለሙሉ አትመኑ። የዛሬው መልእክቴ ነው። ምክንያቱም ማመን ፈጣሪን ነው። የሰው ልጅ ይገለባበጣል። የሰው ልጅ ባህሪው ይህ ነው ማለት ነው። ዛሬ ሌላ ነገ ሌላ ነው። ስለዚህ በተለይ ሴቶች፣ እኛ ሴቶች ሲፈጥረንም ቀናተኛ ነን፣ ልባችን ወላዋይ ነው። ይሄ የማይካድ እውነታ ነው። ስለዚህ ባካችሁ ለጓደኛችሁ ታመኑ፣ ላመናችሁ ሰው ታመኑ። ምክንያቱም የሰው ልጅ ነን። በእምነታችን እንጽና ነው የምለው። አምኖ የነገረንን ነገር ለሰዎች ሸርባ እናደርግ በጣም ጥሩ ነው። ምክንያቱም ሆርት ሀገር ይሰፋል ይባላል። እኛ ሆድ ውስጥ ቢቀመጥ ምንም እንትን አይልም። እና እባካችሁ ሴቶችን አታስለቅሱ። ብዙ ሴቶች ደግሞ በሴቶች ነው የተጎዱት ማለት ነው። በጣም ብዙ ነገር የሚያልፍባቸው በሴቶች ነው። እና ሴቶች አንዳንድ ጊዜ አደብ ግዙ፣ ከራሴ ጀምሮ ማለት ነው። እንደኔ ብቸኝነት ሳይሻል አይቀርም መቼም አብሮ ከመሆን። ብቸኝነትን የመሰለ ነገር የለም። ሞክሩት። እኔን አዋጥቶኛል፣ በጣም ደስ ብሎኛል ብቸኝነቴ። ሞክሩት፣ እናንተም ያዋጣችኋል ብዬ አስባለሁ። የዛሬው መልእክት ይሄን ይመስላል። ወሰላም አለይኩም ወረህመቱላሂ ወበረካቱሁ።